የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት በትላንትና በሰጡት መግለጫ የአማራ ታጣቂዎች በወሎ ኦሮሞ ማህበረሰብ ላይ ሌላ ጥቃት እያደረሱ እንደሆነ አስታወቁም ከሐምሌ አራት ጀምሮ የአማራ ታጣቂዎችና የአማራ ክልል ልዩ ኃይል አባላት በጅሌ ዳሙጋ ወረዳ በበቴ መንደር በወሎ ኦሮሞ ማህበረሰብ አባላት ላይ ግድያ እየፈጸሙ መሆናቸው የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት ባወጡት መግለጫ አስረድተዋል በወሎ ኦሮሞ ማህበረሰብ አባላት ላይ እየደረሰ ያለውን ጥቃት ለመከላከል ከባድ ተጋድሎ እየተደረገ መሆኑም ተመልክቷል የአማራ ታጣቂዎች ዘጠኝ ሰላማዊ ዜጎችን ገድለው 25 ያቆሰሉ ሲሆን ወራሪዎቹ የክልሉ የጸጥታ ኃይሎች የቆሰሉ ንጹሐን ዜጎች ህክምና እንዳያገኙ እየከለከሉ መሆናቸው መረጋገጡን በመግለጫው ሰፍሯል የአማራ ልዩ ኃይል በአጣየ ከተማ አካባቢ ሌላ ጥቃት ለመሰንዘር እየተዘጋጀ መሆኑም መግለጫው አመላክቷል የፋኖ እና የአማራ ልዩ ኃይል ጥምር ኃይሎች በሰላማዊ ዜጎች ላይ ከከፈቱት ወረራ ባሻገር ከኦሮሞ ነፃነት ሰራዊት ጋር እስካሁን ድረስ የተደረገ ውጊያ አለመኖሩን የገለጸው የኦሮሞ ነፃነት ግንባርና የኦሮሞ ነፃነት ሰራዊት ይህን አስመልክቶ የሚነዙት ወሬዎች ከእውነት የራቁ ናቸው ሲል በመግለጫው ገልጿል